መሄዴን ቀድሜ ያልነገርኩሽ እኮ ከአንቺ ተለይቼ መሄዱን ስላልወሰንኩ ነው። ግን ደግሞ አሁን ሳስበው ለአንቺም ለእኔም የትምህርት ድል ስለሚፈጥርልን ወሰንኩ። የምትሄደው ነገ ማታ ከሆነ እንገናኝም። በቃ እንገናኛለን፣ አብረንም እንኖራለን። ነገር ነው በጣም ይናፍቀኝ። እውነት እውነት ማመን ነው በጣም ይናፍቀው። ሁሉንም እጭኛን ለማየት ጓግተሃል አይደል? አዎ ይናፍቃል። ናፍቃኛለች። ኦፍ ኮርስ። አንቺ ደህና ነሽ? ደህና ነኝ። እሁድ የምሳ ቀጠሮ ይዤላችኋለሁ። እሁድ? አዎ አጎቷ ሆቴል። አሪፍ ነው። እቺ ማስተርፒስሽ ነች? ለእኔ ማነሳው ፎቶ በሙሉ ማስተርፒሴ ነው ጆሲ። ዋው ኢንትረስቲንግ። እውነት አስዌር። ይሄኛውን ለየት የሚያደርገው ወፏን አድኜ ለማንሳት 8 ቀን ጫካ ውስጥ አሳልፍ በጣም እኮ ነው የሚገርመው። በጣም ኦ በጣም ምታኮራ ፎቶግራፈር እህት ስላለችኝ በጣም ኮራው። ወዲህ ድረስሽና ዛሬ ፎቶ አንቺኝ ወይዘሪት ሮዳ። በጣም ደስ ይለኛል። በደስታ በይ ነይ
እንግዲህ ውዷ ጓደኛዬ ውዱን ወንድሜን ካሁኗ ደቂቃ ጀምሮ አስረክብሻለሁ። ታንክ ዩ። ፎቶ ላይ ካየሽ በላይ ቆንጆ ነሽ። እኔም በፎቶ ጎልማሳ መስለኝ ነበር። ሩት ስላንቺ በጣም ብዙ ነገሮች አጫውታኛለች። ለኔም ስላንተ ነግራኛለች። ያው የተለዋወጥናቸው ደብዳቤዎች ብዙ ማውቀሽ አስመስለውኛል። ላገባሽ በመምጣቴ በጣም ደስተኛ ነኝ። የሰዎችን የመጀመሪያ ስሜት መቅረጽ ደስ ይለኛል።
ሃይ ጆሲ። ሃይ እንዴት ነህ? እንዴት ነሽ? ምንድነው? ገዝቼልህ ለኔ አያስፈልገኝም። ከጮኛ ጋር መገናኛ ያስፈልጋል። እኔ ለረፍት ነው የመጣሁት። ረፍት ያስፈልገኛል። የት ነው ያለችው? በእናትሽ አላውቅ። ፕሊስ ንገሪኝ። አላውቅም። ፕሊስ ጆሲ፣ አሁን ኤልሳን ብቻ የምታስብበት ጊዜ ነው። አሁን ከሱ ጋር ምን አገናኝ? ጀስት ሃይ ለማለት እኮ ነው። ጓደኛዬን አላስቀይማትማ። ፋይን፣ እንግዲህ እኔ ራሴ እጅ እፈልጋታለሁ። ጆሲ፣ የወንድሜን ሀዘን ማየት አልፈልግም። ሀዘን? ባልወልድህም አሳድጌሃለሁ። ከሃይማኖት በፊት እኔ ለአንተ ምን ማለት እንደነበርኩ ታውቃለህ። ጤና ይስጥልኝ። ጤና ይስጥልኝ። እባክዎን ሃይማኖትን ፈልጌ ነበር። እናታ ከሞት በኋላ ቤቱ ሸጣ ሄዳለች እና ያለችበትን ያውቃሉ? ሊያሳዩ ይችላሉ? ሃይ ሃይ። የሃይማኖት ቤት ነው? ላገኛት ይችላል? የለች። መልእክት አለ? ሌላ ጊዜ እመጣለሁ። እሁድ ትኖራለች። ያየሁት ወንድ ከህሊናዬ ሊጠፋ አልቻለም። የአይን ፍቅር ይሆን? ከእሁድ ውጪ ሁሉንም ሚዜዎች ማግኘት ያስቸግረኛል። ቀጠሮ ሳይኖረኝ ብትነግሪኝ ጥሩ ነበር። ቀጠሮ ከማን ጋር ነው? ከድሮ ጓደኞቼ ጋር። ቀኑን ሙሉ ደውልሻለሁ። ከተለያያችሁ ቆያችሁ? አዎ፣ ከአንድ ሰዓት በላይ ሆኖታል። ቆይ ማን ጋር እንደሄደ ነግሮሻል? የድሮ ጓደኞቼ ላይ ያለው ብሎ። ጓደኞቼ ጋር ግን ጥሩ ስሜት አልነበረውም። ለማንኛውም ጥንቃቄ አድርጊ። እንገናኛለን። በይ እሺ። አሁን ትመጣለች። ግባና ጠብቃት። አሁን ትመጣለች አይደለም? እዚህ ሆኜ ጠብቃታል። አቤት። ሃይማኖት ነኝ። አስታወሽ? ነው። ዮሴፍ። ዮሴፍ የልጅነት ጓደኛሽ? የሩታ ወንድም። የልጅነት ጓደኛሽ? እንኳን ደህና መጣ።
አሁን ለመጣ ጀስት ኃይለልሽ እሺ ቴንክ ዩ Hi, Josie. Ma, what are you doing? What? What are you doing? She? Where is this? Is it not? Yes. Hi, Mommy. Bain fikir, kemekat al bekar, fikri ligal sallat al chalkum, leg meagin yoy hon. መቼ ነው ጋብቻሽ? አልተወሰነም። ታዲያ እንዴት ልናዘጋጅልሽ እንችላለን? በውርስቱ ሁሉ ነገር እንደሚያልቅ እርግጠኛ ነኝ። ማን ነው የሚያገባው? ቀኑን ማወቅ አለብሽ አይደል? እጮኛዬ በቅርብ ከውጭ ስለመጣ ነው። እስቲ ቀናዊ መጥቼ አሳውቃችኋለሁ። ልብሱን ወደሽዋል? በጣም ወድጄዋለሁ። እንግዲህ ምንድን ነው የሚባለው? ሌላ መልካም ጋብቻ። ቴንክ ዩ ሲዬ። እሺ ተጫዎች። በጣም የሚያማምር ፎቶዎች ነው ያሉሽ። በጣም ዮሴፍ ምን ሆኗል እንዴ? እጮኛው ነሽ አትጠይቂው? ሚዜዎቼ የልብሳቸውን ቀለምና ዲዛይን ለመምረጥ ጊዜ ያጠረባቸው ነው። ከወንዶቹ ልብስ ጋር ማች ማረግ አለበት። ለመምረጥ ግን አብረን ሄደን መምረጥ እንችላለን። እኔም ያዩዋቸው አሉኛ ሳይሻለሁ። ግን አንዷይ ከተማ ቆንጆ እንዳትነጥቅሽ ጠብቂው ነው ምልሽ። ምን አስቸኩልሽ? ሰርጉ ገና አይደለም? ለሚዜዎቼ ደውዬ ከዛው ከአሜሪካ የሚያመጡት ልብስ ከለር ጠይቄ ነግርሻለሁ። አዲስ አበባ እንዴት አየሃት? ቆንጆ ናት፣ በጣም ቆንጆ ናት። ሴቶቹስ አያምሩም? ካንቺ አይበልጡም እንዴ? እውነቴን ነው። ምን ያስቅሻል? ብዙ ቆንጆች አሉ ብዬ ነው። Thank you.
የመጀመሪያ እንግዳሽ መሆን ቅር ይልሻል? አትመልሽልኝ? ካልመለስሽልኝ አልወጣም። መሰረት እባክሽ ቦርሳዬን እንዲያልጠብኝ። ያኮረፍሽ ትመስያለሽ። መገናኘት ያለብን ይመስላል? የልጅነት ጓደኛዬን ከረጅም ዓመት በኋላ ፈልጌ ሰላም ማለት ወንጀል ነው? አልከኝ እኮ። አበቃ። በጣም ናፍቀሽኛል። አምር እስቲ በጣም ያምራል። እስቲ ያምራልላት። ደኒ ዋው አምርም የውነት ንገሪን በእናትሽ አልወደድሽ? በጣም ቆንጆ ነው። ስለኛው አርኪው በጻፍሽልኝ ተስፋ አስቆራጭ ደብዳቤ በፍጹም ቂም አላስቆምሽ። ተስፋ አስቆራጭ ደብዳቤ? ይቅርታ፣ እኔ ካንድ ብጣሽ ወረቀት ሌላ ልክልህ አላቅም። ታዲያ ማን ነው እነዛን ክሩል የሆኑ ደብዳቤዎች ሲጽፍልኝ የነበረው? በበኩሌ አጠብቂኝ፣ ሌላ ሴት ወድጃለሁ ብለህ ለጻፍክልኝ ደብዳቤ ጨካኝ ነህ ብዬ ልክልሃል። እኔ ነኝ እንዲህ ብዬ የጻፍኩት? መሄድ አለብኝ። ሃይ ጆሲ። ሃይ ምን ሆነሃል ጆሲ? ምን ሆነሃል? ለሃይማኖት የላኩትን ደብዳቤዎች በሙሉ ልትሰጪኝ ትችያለሽ? የሉ። ለምን? አቃጥያቸዋል። አቃጥያቸዋል? ማታስፈልግ ልጅ ስለሆነች አቃጥያቸዋል። Thank you.
ከሶስት ቀን በኋላ ወደ ሀገር ይመለሳለሁ። ለጓደኛሽ ሌላ ባልፈልግላት። ካርዱን ከመረጥን አንድ ስራ ቀለለ ማለት ነው። የግቢውስ ጉዳይ? እሱ ያውራሪ ስራ ነው። እንደውም ልጅ ስልኩን አምጪልኝ ልደውልልን። እሺ ዶለበ። መናፈሻውንስ እንዴት ነው? ወደሻዋል? አዎ በጣም ቆንጆ ነው። ቅር የሚልሽ ከሆነ እኛ ሆቴል እናደርገው እንችላለን እኮ። ያው እንግዲህ አክስቶችሽ ለሰርጉ ነው እንጂ ለቀለበቷ አንደርስም ብለው። ችግር የለም። ምንድን ነው የምታስቢ? የጎደለ ነገር አለ እንዴ? ሀሳብ ነው መሰል እንቅልፍ እምቢ አለ። አልተኛውም እኮ። አልመሽም? ማሚ ፍቅር ሲይዝ እንዴት ነው የሚያደርገው? ሆ ምን አረግንሽ? ዱርዬ ልጅ ስለሆነች ግንኙነታችሁ እንዲቀጥል አልፈለኩም። በፍጹም። ቆንጆና በትምህርቷ ጎበዝ ስለነበረች ትጠያት ነበር። ይሄ ደግሞ አሁንም አለቀቅሽ። አንድ ነገር ልንገርሽ፣ ሃይማኖት እንፈልጋታለሁ፣ ደግሞም አገኛታለሁ። ትንሽ ደቂቃ ልታናግሪኝ ትችያለሽ? ፕሊዝ
ጥፋቱ የሩት ነው። ትረስ ሚ ይህን ታደርጋለች ብዬ በፍጹም አላሰብኩ። ሩታ ካሁን በኋላ እነዚህ ደብዳቤዎች ጥቅም የላቸው። አፈቅርሻለሁ። ላገባ የምፈልገው አንቺ ነው። ለእሱ ትንሽ ደግተሃል። እኔ እኮ አገሬን አላውቃትም። አገሬ አንቺ ነሽ። አላውቅህም አልወድህም እያልሽ በጻፍሽልኝ ቁጥር አየር ያጥረኛል። የተፈታ የጫማ ክሬን የሚያስርልኝ ንስርን የሚጠርግልኝ ጓደኛ የት አገኛለሁ? አስብሻለሁ፣ እወድሻለሁ፣ አገባሻለሁ። መልካም ዕድል። የዮሴፍ ደብዳቤ ነው። ወንድም እኮ ረስቶሻል። ተስፋ እንድትቆርጪ እነግረዋለሁ፣ ይጽፍልሻል። ፈጽሞ አይረሳኝም። ኤልሳ ነገርኩሽ። አሁኑን ደውይና ቅጠሪው። ሁልጊዜም ከአንቺ ተለይቶ እንዳይውል። አሁን ከውጭ የምጠብቀው ስልክ አለኝ አልኩሽ አይደል? ለጥቂት ደቂቃ ብቻ። እዛ የተለመደ ቦታ 4 ሰዓት ላይ። ኦኬ፣ እሺ። አራት ሰዓት ትንሽ ሰባባልን አይደለም እንዴ? አሎ፣ አሎ። ሁሉንም ደብዳቤዎች አነበብሻቸው?
ታዲያ ካንቺ ውጪ መኖር የምችል ይመስልሻል? እንዴት እስከዛሬ ምስት ሳታገባ ቆየ? አሜሪካ ውስጥ መኪና መንዳትና ሚስት ማግባት በጣም ቀላል ነገር ነው። እና እንደላጤ ሆነ ልትቀር? እንግዲህ እሺ የቴዲ ይባላል። ካንድ ሰዓት በላይ ሆኖኛል ከተቆለጥኩ። ለማንኛውም አንቺ ፎቶ ቤት ነኝ። ቤት መሳብ ጋብዘት መጣል። ባሌ ለስራ ወደ ውጭ ሄዷል። መቼ ነው ያገባሽ? እሱን ልጆቼ ይነግሩሃል። ልጆቼ? እናትሽ ከመሞታቸው በፊት ማግባት ስላለብሽ ነው ያገባሽው? አንዱም እሱ ነው። ግን ዋናው ምክንያቴ ተስፋ አስቆራጭ የነበሩት ደብዳቤዎችህና በጋብቻ ምክንያት አንተ መርሳት ስላለብኝ ነው። እጮኛውም አልመስለውም። ንገሪኝ ሩታ፣ ሌላ ሴት ወዷል? ካለ እንቅልፍ ኪኔን መተኛት አልቻልኩ። አይዞሽ፣ ሁሉንም ነገር ለኔ ተይው፣ አትረበሽ። ጆሲ እንዴት ነህ? እንዴት ነው? ዛሬ የት ነው? ሳሙኤል፣ መልካም ቀን። ታንክ ዩ ባባይ። ልጁ አለ አይደለ? መጣው ልጆቼ ነው ይዤ ላስተዋውቅ። ጎረምሶቼን ተዋወቅ። ማን ልበል? ዮሴፍ። አንቺስ? ፌቨን። ዮሴፍ። አራበህ? እነዚህን ፎቶዎች ለማንሳት ምን ያህል ጊዜ ፈጀብሽ? ፎቶግራፊ የልጅነት ሆቢ ነው። ከ15 ዓመታት በላይ ያነሳዋቸው ፎቶግራፎች ናቸው ዛሬ ለውድድር ያበቁኝ። በፓሪስ ውድድር ብታሸንፊ ምንድን ነው የሚሆነው ሽልማቱ? አንደኛ ከወጣው ፎቶግራፎቹ ከነካፕሽናቸው በመጽሐፍ መልክ ይዘጋጁና በመላው ዓለም ይሰራጫሉ። ነገር ግን በመጽሐፉ ላይ የጥቅም መብት ወይም የኮፒራይት ስለማይኖረኝ አስቀድመው የ1,000,000 ዩሮ ሽልማት ይሰጡኛል። ሁለተኛና ሶስተኛ ከወጣው ደግሞ ገንዘቡ በግማሽና በሩብ ሚሊዮን ዝቅ ይላል። ፎቶግራፎቹ አሁን ተዘጋጅተዋል ማለት ነው? አዎ ተዘጋጅተዋል። በተጨማሪ ሌላም እያዘጋጀው ነው። ብታሸንፊ ምንድን ነው የሚሰማሽ? በጣም ደስ ይለኛል። በማግስቱ ብሞትም ቅር አይለኝም። ልዩ ምስጋና የምታቀርብለት ሰው ካለ እድኑ እሰጥሻለሁ። ኦኬ። ለወንድሜ ለዮሴፍ፣ ለጓደኛ አባት ላቶ ተገኑ በጣም የከበረ ምስጋና ማቅረብ ፈልጋለሁ። ያው እንግዲህ በደቡብ አፍሪካ በፓሪስ ውድድር አሸንፈሽ በድጋሚ ለቃለ ምልልስ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ። እኔም አመሰግናለሁ። ባለቤትሽ በእድሜ ይበልጠኛል አይደል? እድሜ እኮ ቁጥር ነው። በጣም የረዳኝ ሰው ነው። በጣም ይንከባከበኛል። አስተሳሰቡ ዘመናዊ ነው። ማንንም ቢሆን መረዳት ይችላል።
ልጆችሽም በጣም ያምራሉ። አመሰግናለሁ። ባለቤትሽ ብዙ ጊዜ ይወጣል? አዎ፣ ለጃጭር ጊዜ። ነገ ልጋብዝሽ ይችላል? ያፈቀሩትን ሳም ለስላሳ እጆች መንካት መታደል ነው ከሆነ ልቤ በጥቂቱ ፎ ይበል። ቢሆንም ፍቅሬን ሳልገልጽለት በመቅረቴ መንፈሴ ረፍት ነሳኝ። ጊዜው ገና ነው። በየደቂቃው እየናፈቀኝ ነው። የሺ አቤት። ነይ። ይሄ ላንቺ ነው። እሺ። አንድ ነገር ላሳይሽ ፈልጋለሁ። የሰጠኝን ማስታወሻ ታስታውሳለህ? ስዕል ስዕል እሱን ስዕል ሳይሆን ሌላ ነገር። በጣም ደስ የሚል ጊዜ ነበር። አመሰግናለሁ። ደስ ብሎኛል። ደህና ደር። Thank you.
ትንፍሽ እየጨረስክ? አዎ። መቼ ነው የምታስረክቡት? ምናልባት ከአምስት ከስድስት ቀን በኋላ። እንዴት እስካሁን ቆየሽ? ምንድን ነው የምታስቢው? ልንገር? እሺ ትለኛል? ኦፍኮርስ። አትሂዳውን ይሄድ። አንተ መልሰል ትሄድ አይደል? ያው እኮ ነው የተለመደ አይደለም እንጂ ባትሄድ ደስ ይለኝ ነበረ። ትዳር እኮ የህይወት ጉዳይ ነው። ያልተመቸው ነገር አለ? ምንም የለም። ጥሩ። ቀለበታችን ነገ 6 ሰዓት ሆኗል። ምን ማለት ነው? ሰዓቱ ብቻ ነው የተቀየረው። ሄሎ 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 ዮሴፍ፣ ከስራ ስቱዲዮ መገናኘት ይችላል? አጣብቂኝ ውስጥ ገብቻለሁ። ሌላ ችግር ገጥሞሃል? የመጣሁት ከአንዲት ሴት ጋር ጋብቻ ፈጽሜ ለመመለስ ነበር። ጥሩ ነው። ከአንቺ ጋር እስከተገናኘሁበት ደቂቃ ድረስ ሁሉም ነገር መልካም ነበር። መጀመሪያውኑ መገናኘት አልነበረብንም። እኔ ይሄ ይፈጠራል ብዬ አላስብም። ነገ ቀለበት አደርጋለሁ። መልካም ጋብቻ። አመሰግናለሁ። ልጆች ፌቡ Happy birthday. Thank you. Happy birthday. Happy birthday. Happy birthday. Happy birthday. Happy birthday. Happy birthday. ምንጊዜም ደስታሽን ማየት ያስደስተኛል። ቀኑ እንኳን ትዝ አላለኝ። አቤት ሩትዬ። አጎቴ ብቻ ነው አጠገብ ያለው። ሌሎቹ እዛው እንገናኝ ብለዋል። በእናትሽ ነይልኝ እኔ ጋ። ብቻዬን ነኝ እኮ።
በቃሽ የኔ ቆንጆ ቶሎ ነይ። እሺ ቻው። ጆሲ ጆሲ ተዘጋጅ እንጂ እንሂድ። ተዘጋጅቻለሁ። ተዘጋጅና አብረን እንሄዳለን። አይ ኤልሲ ብቻዬን ነኝ ስላለች እኔ ልሂድ። እሺ ወል በቃ መጣለሁ እኔ። ባይ ባይ። ልደውል መልሼ ፕሊዝ። መልካም ልደት። እሱ ነው ጆሲ። ምን ነካ? እየጠበቅነህ እኮ ነው። ኤልሳን ታገናኛለሽ? ሄሎ አም ሶሪ ኤልሳ። አጠብቂ። ምን? በስተት ተስፋ የቆረጥኩበት ፍቅርሽን ሚስጥሩን አገኘሁት። እናም ሚዛኔን ሳትኩ። አሁን አንቺን ማጣትና ባዶዬን መመለስ ለእኔ ህመም ነው። እየረበሽከኝ እንደሆነ ታውቃለህ። ባሌና ልጆቼን በጣም ወዳለሁ፣ ትዳሬንም አከብራለሁ። እየሰራ ያለህ ስህተት እንደሆነ ታውቃለህ። ቃልና ስሜት የተለያዩ ናቸው።
እኔ ምኖረው ስሜቴ ነው። ኤልሳ! ኤልሲ! ኤልሲ! ኤልሳ! ሄሎ! ሄሎ! ማሚ ግብያሽ ካራንቲ? ሃይ ጆሲዬ! ሩቅ ቦታ ከሆነ ጆሲዬ? ተሮኒያ! ኦኬ! ዳዲ መጥቷል? አዎ አለ። መጣል። እሺ። አቤት ሃይማኖት ማልበል ወንድሜን አገናኝ አቤት ካንቺ ጋር እንደሆነ እርግጠኛ ነኝ አገናኝ አገናኝ አንዴ ጠብቀኝ በቃ ቤት ስደርስ ደውልሻለሁ ሃይሚ ሃይሚ ምን ሆነሻል? ታኛ ፍሺ ዶክተር ዶክተር ይቅርታ አንድ ጊዜ ሳሞታ እሱ በህይወት አይቆይ ግድ የለም ምንም አትሆንም የኖርደት አልሸከም አይዞት አልኩት ምንም አትሆንም አሁን እስቲ አረፍ በሉ አንድ ቦታ ደርሽ ይልምጣ
ሽሽ ሰላም ነው? አይ ድንገት ሐሳብ ስለመጣልኝ ሁላችንም ከከተማ እንድንወጣ ፈልጌ ነው። ልብስ ተይዞልሻል። ተነሽ ቦርሳሽን ያዝሽ። ሰርፕራይዝ ነው። ተዝናንተን እንምጣ። አንዴ ላናግርሽ እችላለሁ? ውጪ ምንድነው? የኔና የሷ ጉዳይ ነው። የሷ ጉዳይ ባለቤቷን ይመለከታል። አሃ ይሄማ ጥሩ አጋጣሚ ነው። ባለቤትህ ወንድሜን ከጮኛው ላይ ይታ ያማገጠችው ነው። ማስረጃ ካስፈልገ ማቅረብ ይችላል። ሰሞኑን የት እንደምትውልና ትላንት የት እንደነበረች ታውቃለህ? መጠየቅ አያስፈልገኝም። ባለቤቴን አውቃታለሁ። ሐኪሞቹ በቅርቡ የእንቅስቃሴ ምልክት እንደምታሳየን ነግረውኛል። ምንም አያስቡ። እኔ አለሁ። እርሱ ስራውን ሰርተው ሲጨርሱ ይመጣሉ። ያጎደልኩት ነገር አለ? የጥፋቱ ግማሽ እኔ ነው። ባፈቀረ ልብሽ አፍቅሬሽ ፍቅር ጀመርኩ። አገባሁሽ። በልብሽ ውስጥ ቦታ ያገኘው ያስረሳሁሽ መሰለኝ። ልጅም ስለወለድን ብዙም ስለኖር እንደ ተፈቀርኩ አሰብኩ። አፈቅራለሁ። አሁን ታፈቅሪኛለሽ። ግን የፍቅሬ ብርታት የልጅነት ፍቅርሽን ከልብሽ ለማውጣት ሳይችል ቀር። እድል ስጭኝ እንድትወጂኝ። ወድሃለሁ። ልብሽ ካዘነበለ የጎደለ ልብሽን ስለማልፈልገው በነጻነት ከልጆቼ ጋር መኖር መርጣለሁ። ይሄን ለመወሰን ጊዜ አለሽ። ልጆቻችን ቅሬታችንን ማወቅ የለባቸው። ሌላ ጉድጓድ ውስጥ የምትከተው ድንጋይ አለ። መድኃኒቷን እግዚአብሔር ነው የሚያውቀው። መድኃኒቱን ከወሰደች ቆይቶ ነው በሩን ሰብረን የደረስንላት። ግን ለምን ወዲያው አልደወልክልኝ? ቀስ በል ተረጋጋ። በእልህ የሚሆን ነገር የለም። ዲና ከሆስፒታል ከወጣች በ24 ሰዓት ውስጥ ተገዶ ቀለበት እንዲያደርግላት ፈልጋለሁ።
አሻፈረኝ ካለ ግን ሬሳውን ጉድጓድ ውስጥ እንከተዋል። በልጄ ተጫውቶ አይቀርም። እኔም ከዛሬ ጀምሮ ክትትሌን ይቀጥላል። የእኛም ታክሲ አለች፣ በእሷ መጠቀም ትችላለህ። ደህና ደር። ሃሎ አይሚ፣ እባክሽ ምንም መረጋጋት አልቻልኩም። ላገኝሽ እችላለሁ? አይደለም አልችልም። ለራሴም ለባሌም ቃል ገብቻለሁ። ያለበትን ሁኔታ አታውቂም። በኋላ ከማትን። ሃሎ አይሚ፣ የት ነው ያለው? መጥቼ ልሰድሽ። እኔ እመጣለሁ፣ ንገረኝ የት እንዳለ። ግላስኮ ኮማ ስኬሎ 7 ነው። ኤንጂ ቲዩቡ እንደወለቀ ይቆይላት። አይቪ ፍሉዱን መልሰን ሴኩር እናደርግላታለን። አይ ቲንክ መንቀቷ ጥሩ ምልክት ይመስለኛል። ኤልሳ ከሆስፒታል ወጣች በ24 ሰዓት ውስጥ ቀለበት አድርጋለች። አለበለዚያ ግን ጉሮሮን በጥሽ እንትል ናስቲ ወጣ ና። አረ ቆይ ምንድነው? ናውጣ ማለት አንተን አይደል? ናውጣ ወጣ በል። ነግሬሃለሁ፣ ምንም አይነት ጉዳት እንዲደርስበት አልፈልግም። መች ተነካና? አጎቴ አይዞ፣ ሁሉን ነገር በእኔ ተው። አይዞ እሺ። በአስቸኳይ ይሄን አገር ለቅቄ መሄድ አለብኝ። የልጅቷ ቤተሰቦችም በህይወቴ ላይ ይዛቱብኝ ነው። እህትህም በእኔ ላይ ይዛተች ነው። ሱቄ ድረስ መጣ፣ ለባለቤቴ ያልሆነ ነገር ተናገረች። አላምንም። ድሮም ለእኔ ያላትን ነገር ታውቃለህ። ባለቤቴ የሚያመዛዝን ሰው ባይሆን ኖሮ እስካሁን በህይወት አልኖርም።
ፈጽሞ ደግመ መገናኘት ያለብን አይመስለኝም። ካንተ ጋር ያለኝን ግንኙነት ለመወሰን ባሪ እድል ሰጥቶኛል እና ማረጋለሁ። አልችልም ማይሚ። ካንቺ ተለይቼ መኖር አልችልም። ወይ ጥፍት በይና እኔ ካለሽበት መጥቼ ወስድሻለሁ። አሁን መሄድ ይችላል? ሄሎ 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 እስቲ ነገ በፌቨን ቃል ከተሃለ ሪሴፕሽን ጠብቀ ወደ 10 ሰዓት አካባቢ። እሺ ፈልስ ሬቷ ሪስፓራቶሪ ሬቷና ፊቨሮ ሃይ ነው። ኦኬ ባስቸኳይ ቸስት ኤክስሬይ ተነሳ። አንቲባዮቲክስን ጀምርላታለን። ሲስተር ፕሊዝ ክሎዝሊ ፎሎ አድርጋት። በጣም ተሳዝናለህ። እዚህ ከመጣህ እንዴት አንድ እንኳን ጓደኛ አኖረህም? አንቺ የክላስ ብዙ ጓደኞች አሉሽ አይደለም? ከነሱ ውስጥ ተካፍኛለሽ። አካፍልሃለሁ። ልሂድ። ሳምሽ ባቢ ደስ አይለውም። እንግዲህ እዚህ መጥተሽ ብቸኝነቴን ሼር ስላደረግሽኝ በጣም ነው የማመሰግነው። ከትምህርት ቤት ስወጣ እየመጣሁ ላጫውት እችላለሁ? ይቻላል። መምጣቴን ግን ማሚ ባታቅ ደስ ይለኛል። ዳያሊሲስ መጠቀም እንዳለብን ስፔሻሊስቱ ጽፎልናል። አልገባኝም ዶክተር። ዳያሊሲስ ማለት ደሟን ከሰውነቷ በማውጣት በማሽን ያጣራን መልሰን ወደ ሰውነቷ ምናስቀባበት ዘዴ ነው። የላብራቶሪ ውጤቷን ያያየን ከ5 እስከ 10 ጊዜ ደሟን እናጣራለን። ፈቃደኝነቱና ገንዘቡ ካላችሁ መጀመር ይኖርባታል። ባጭር ጊዜ ውስጥ ትድናለች ብለን ተስፋ እናደርጋለን። በጣም ብሪሊየንት ልጅ ነሽ። ልክ እንደ እናትሽ። አንድ ግጥም ጽፌ ነበር ልስጥ ተነባለህ? ግጥም ራስሽ አንብቢልኝ። ላንተ ያለኝ ፍቅር ረቂቅ አየር ነው ከአንድ አምላክ በቀር መላእክት የማያውቀው። አለቀ። እስኪል ገም። ላንተ ያለኝ ፍቅር ረቂቅ አየር ነው ከአንድ አምላክ በቀር መላእክት የማያውቀው። ኦ በጣም ጥሩ ነው። ለማን ነው የጻፍሽው? ለምወደው ሰው። ለምወደው ሰው? ዝርዝሩን ነገ እነግርሃለሁ።
እቺ ለሃይማኖት ሰጭልናለሽ ፕሊዝ መስጠት ብቻ ማሚ ሶሪ ማም ማሰጠሽ ሰው ድረሳሽ ስለማልፈልግ አንቺ ጋር ይቀመጥ እንገናኛለን። ለምወደው ሰው የጻፍኩለትን ግጥም አነበብኩለት። ባይስመኝ ኖሮ ይከፋይ ነበር። ለሱ ያለኝን ስሜት በቃል መግለጽ ተቸገርኩ። ወድጄዋለሁ። የእሱም ስሜት ደስ ይላል። አቤት ነገ ይሆን። ቀይርልኝ አልኩሽን ክፍል አገኝሽልኝ? አዎ አሁን ብቀይር ጥሩ ነው። እሺ በጣም ጥሩ በቃ ቀይራለሁ። አሎ እባክዎን ልብስ ይደርሶ ከሆነ ያቀብሉኝ። ታንክ ዩ። እና ግጥሙን የጻፍሽው በዚህ ስሜት ነው? በጣም ግልጽ ልጅ ነሽ። ያንተን ስሜት ግን አንነገርከኝም። በጣም ደስ የምትይ ልጅ ነሽ። ከባድ አስማ አለብኝ። ስድስትም ሆነ ስከፋ አየር ያጥረኛል፣ ያፍነኛል። ልሂድ? Thank you.
ፕሊስ ምን ሆነሻል? እሱን ተይውና አሁን ስለ ልጅቷ ንገሪኝ። የደም ግፊቷ ዝቅ ብሏል። ዶክተሮቹ ህይወቷን ለማትረፍ እየጣሩ ነው። እሺ ማደርገው ካለ ንገሪኝ። የኩላሊቷን የላብራቶሪ ውጤት እየጠበቀ ነው። መልስ እንደሰማው ደውልላለሁ። የፎቶ ኤግዚቢሽኑ እየደረሰ ነው። ኤግዚቢሽኑ እኔ ነኝ መልክተኝ። ሌላ ሰው ፈልገሽ አማክሪ። ፌቨን? አቤት ማም። ዲያሬሽን ይዘሽ ነይ። ዝጊ በሩ። ቁጭ በይ። ዴ ማሚ ኖር ነው። አምጪ። የነበር ዛሬ ምን ሆነሻል ማሚ? የነበር ትምህርት ቤት። ከዚያስ? ምን ጠይቀሽኝ የምታቂውን ነው? ይሄን ጥያቄ አባቢ ቢጠይቀኝ ነግረው ነበር። ሆቴል ምን ሰሪ ነበር ዛሬ? ዴ ማሚ እንዴ ማልት ከታተኛስ ጂም ዛሬ ህፃን አይደለም። ያማረኝ መውደድ የፈለኩትን ማድረግ እችላለሁ። መውደድ? አህ ዮሴፍ ነው ወዷል። ይወደኛል። ይወደኛል? ባይወደኝስ ከወደድኩት አይበቃም። ልትወጁ አትችይም። ለምንድን ነው የማልችለው? ለመሆኑ ዮሴፍ ማን እንደሆነ ታውቂያለሽ? እሱ አይመለከተኝም። የልቴጅ ነው አስቀምጭ ደዛ እያናገርኩሽ አይደለም ወይ? አትሰሚኝም? እንዴት ነው እንደዚህ የምትናገሪኝ? እንዴት ነህ ዶክተር?
አዝናለሁ ጌታ። የዚፍ በሚል ስም ሆቴላችን ውስጥ ያረፈ አንድ ማበሻ እንግዳ የለንም። እስቲ ደግመሽ ይልኝ። የለም። ሄሎ እባክዎን የኒውዮርክ በረራ ቦታ እንድትያዘልኝ ቼክ ለማድረግ ነበር። ዶክተር ጆሴፍ ዘሪ ዜግነት አሜሪካዊ። እሺ እሺ፣ ጠብቃለሁ። እሺ ተከታተሉ። ሊያመልጥ ከሞከረ ሌላ አማራጭ አለ። አቤት። ፐርሴፕሽን ነው። ታክሲ ቀርቧል። ኦኬ መጣሁ። ታንክ ዩ ታንክ ዩ። እኔ የምልህን ስማኝ። ይኸው ያለን ብቸኛ አማራጭ ይሄ ብቻ ነው። ወሰንክ? ሂድ። አቤት። ሆስፒታሉ በራ። ትንሿ ታክሲ ናት። አምጩ። ሄሎ። ለማምለጥ አትሞክር። የእህትህ አንገት በጄ ነው። በደቂቃ ውስጥ ሐሳብህን ባቀይር የእህትህን አንገት በጥሼ ነው የምትገል። አትልፋ። እኔን መቼም አታገኝ። ሄሎ። አንድ ጊዜ እሷን ታገናኝ። እሺ 30 ሰከንድ። ሄሎ ሄሎ። ስተት ላይ ነህ። ስተቱን ያስጀመርሽኝ አንቺ ነሽ። አንቺ ጨርሽው። ጆሲ በልጅነት ፍቅራችን ህይወት ያደጋ ላይ ነህ። ተንኮለኛ እንደሆንሽ አውቃለሁ። እመነኝ አይደለም። ሶሪ። ለውድድርሽ ምን ስጦታ ቤት አስቀምጬልሻለሁ። ዳዲ ፌቨን እኮ ድናለች። አዎ ማሚ፣ ሁለተኛ አፍላታት። ለማሚ ቅርስ አዘረክላት? እኔ መቼ ተቀይሜ አታውቃለሁ።
ጆስቲ